ጌታ ሲጠመቅ ስንት አመት ነበር? በስንት አመት ተጠመቀ? ሰላም ጤና ይስጥልን የተከበራችሁ የተወደዳችሁ ውድ የግስቲው ቤተሰቦቼ እንዴት አላችሁ እንደምን ቆያችሁ? ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ጥምቀቱ እንኳን በሰላም አደረሳችሁ አደረሰን። እናንተ ጋር ባሉ እንዴት ነበር እንዴት አሳለፋችሁት? እግዚአብሔር ይመስገን እኔ ጋር እጅግ በጣም ደስ ሲል ነበር። እግዚአብሔር አምላክ ክብርና ምስጋና ይድረሰው። እግዚአብሔር አምላክ ለዚች ዕለት ስላደረሰን የተመሰገነ ይሁን ስሙ። በቀጣይ አመትም ከቁጥር ሳጎለን ሁላችንን በሰላም አድርሰን። ክቡራን ቤተሰቦቼ ዛሬ ይዤላችሁ የመጣሁት የመምህራችንን የዶክተር ዘበነ ለማን ጥምቀትን አስመልክቶ አጠር ምጥን ያለች ትልቅ ጭብጥ ቁም ነገር እንምንጨብጥበት አጭር ትምህርት ነው። እሷን አብረን እንደተለመደው እንማራለን። እስከ ፍጻሜ ድረስ እንድትከታተሉ እጋብዛችኋለሁ እጠይቃችኋለሁ። ለግስ ቲዩብ አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን ቻናል ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ እጠይቃችኋለሁ። ብዙ ታተርፉበታላችሁ። እንዲሁም ቪዲዮ ላይክ እያደረጋችሁ ጀምሩት። ቀጥታ ወደ ዛሬው ቪዲዮ እንግባ። ጌታ ሲጠመቅ ስንት አመቱ ነበር? በስንት አመቱ ተጠመቀ? መጽሐፍ ቅዱስ ላይ በዚህ ዘመን ተጠመቀ ብሎ አይጽፍም። በ30 ዘመን እንደሆነ ግን እኛ ኦርቶዶክሳውያን ኢትዮጵያውያን ክርስቲያኖች እናውቃለን። በ30 ዘመኑ ተጠመቀ። ለምን በ30 ዘመኑ ተጠመቀ ካላችሁኝ፣ አዳምን ሲፈጥረው የ30 አመት ልጅ ነበር። የ30 አመት ልጅነትን ሰጥቶት ጎልማሳ አድርጎ ፈጥሮታል። የ30 አመት ሆኖ የተፈጠረው አዳም ልጅነቱን ስላጣ ጌታም እንደገና አዲስ ፍጥረት ሊያረጋግ በ30 ዘመን ተጠመቀልን። ጌታ የተጠመቀው ለራሱ አይደለም፣ ለኔና ለእናንተ ነው። አንዳንድ ሰዎች እስከ 30 አመት ቆይተን ነው መጠመቅ ያለብን ብለው የሚያስተምሩ ነበሩ። አሁን እንኳን ብዙ ያሉ አይመስለኝም እንደሱ የሚሉ ግን እስከ 30 ዘመን መጠበቅ አለብኝ ይላሉ። ሚስጥሩ አልገባቸውም። ይህን ስለማያውቁት ጌታ በ30 ስለተጠመቀ እነሱም በ30 እንደው እንደ ፉክክርም ያደርጉታል መሰለኝ። እንግዲህ ከ3 ዓመት በኋላ ደግሞ ተሰቅሏልና እንሰቀል እንኳን አይሉም፣ አይወጣቸውም። ይሄ በ30 ዘመን የተጠመቀበት ምክንያት እንግዲህ ልጅነት ሊመልስ ነው። ወንዙ ደግሞ የት ነው? ዮርዳኖስ ነው። ለምን ዮርዳኖስ ተጠመቀ? በዮርዳኖስ ዲያብሎስ አዳምና ሔዋን ባሪያዎቼ ናቸው ብሎ አጽፏቸው አንዱን በሲኦል አንዱን በዮርዳኖስ ቀብሮት ስለነበር ጌታ በዮርዳኖስ የተጠመቀው በሰውነቱ ተረግጦ በመለኮቱ አቅልጦ የዕዳ ደብዳቤያችንን ያስወግድልን ዘንድ ነው። ቆላሲስ 2:14 ላይ የዕዳ ደብዳቤያችንን በመስቀሉ ጠርቆ አስወገደው የሚለው ደግሞ በሲኦል ያለውን ነው። ጌታ በዮርዳኖስ የተጠመቀው ለእኔና ለእናንተ ነው። ለምን? በዮርዳኖስ ትንቢትም ስላለ ነው። ዮርዳኖስ ወደ ኋላህ ለምን ሸሸህ? አንቺ ባህር ምን አይተሽ ነው? ከያዕቆብ አምላክ ፊት እየተባለ ኢየሱስ የያዕቆብ አምላክ መሆኑ ተመስክሯል። በዮርዳኖስ ኢዮብ ተጠምቆ ድኗል። ንዕማን የተባለ የሶሪያ የደማስቆ የታማጆር ሹም እሱም ተጠምቆ ድኗል። ትንቢት አለ። ስለዚህ ጌታ በዮርዳኖስ ወንዝ ተጠመቀ። ከተጠመቀ በኋላ ከውሃ በወጣ ጊዜ አንድ ድንቅ ምስጢር ተገለጠ። እሱ ምንድነው? ታይቶ የማይታወቀው በደንብ ያልተገለጸው ህቡ የሚመስለው ምስጢረ ስላሴ በዚህ ቀን በጣም ግልጽ ሆኖ ታይቷል። ወልድ ውሃ ውስጥ ገብቷል። ዮርዳኖስ ከወንዙ ነው። መንፈስ ቅዱስ በርግብ አምሳል ነው። አብ ደግሞ ከላይ ሆኖ ልጄ ነው ሲል ተሰምቷል። የምወደው ልጄ። ልጄ የሚለው ቃል አባት መሆኑን ያሳያል። መንፈስ ቅዱስ ደግሞ በርግብ አምሳል ወርዷል። አብ ወልድ መንፈስ ቅዱስ በግልጽ የታየበት ነው ጥምቀት። ስለዚህም እኛ ክርስቲያኖች ጥር 10ን ከተራ ጌታ ከገሊላ ወደ ዮርዳኖስ የሄደበትን ጥር 11 ቀን ደግሞ የተጠመቀበትን ይህንን ሁልጊዜ እናስባለን። አንድ ነገር ሌላ ምስጢር ልንገራችሁ።
جيتا يتولدو كالليتو عشر ساعات يتتمكو كالليتو عشر ساعات كمو تنستو تنسايون يسبكو كالليتو عشر ساعات نو انينا نانتا زاري يتدرجلن انديت تالاق نگر اندهونا مردات اللبن كريستيانوش كلهم لنينا لنانتا نو የጥምቀትን በዓል سنናስበው የዳደብዳቤ ያችን የተሰረዘበት ነው ብያችኋለሁና ዛሬ እኔና እናንተ ያለብን የዳደብዳቤ ምንድነው የኑሮ አለመሳካት የተዳር መበጥበጥ የሚያስቡት ነገሮች ሁሉ አለመሆን በግል ህይወት ህመም ደዌ የጤና ጉድለት በግል ህይወት بهاجر قداي طورنت رهاب چنافر ملعيت يدادب دابيوچاچن ناچو واناو يدادب دابي دمو ينفس قداي نو بنفس هاتئات بمبزاتو بدل بمبزاتو نفسم ركانو انقرتا تغوساقولا تربا تطمتا ني يالچو نفسم بطورنت وستنات በአጋንንት እስራት ተይዛ ከዛ ለሞት አትታገላለች ነፍሴ ወደ እግዚአብሔር ተጠማች እንዳለ ልበ አምላክ ዳዊት እነዚህ ሁሉ የዳደብዳቤ ናቸው ያማ ባዳምና በሔዋን የመጣውን ደምስሶልናል አሁን በምን ሰራው ነው ምን ተጠየቀው እንጂ ያንንም አስወግዶታል እኮ አሁን ደግሞ በምን ሰራት በእያንዳንዷ በየለቷ እንጠየቃለን ስለዚህ ዛሬም ኢየሱስ ያስፈልገናል ዛሬም ክርስቶስ ያስፈልገናል ዛሬም አምላካችን ያስፈልገናል እሱም ብሏል ለዘላለም ከናንተ ጋር ነኝ እስከ ዓለም ፍጻሜ ድረስ ከዛ በኋላም ከኔ ጋር ናችሁ ሲለን ነው እንጂ ለያችኋለሁ አይደለም ሁልጊዜ ከናንተ ጋር ሆናለሁ እኔ ዓለምን አሸንፈዋለሁ እናንተም አሸንፉት ይላልና አሁን ያልናቸው ነው ደብዳቤዎቻችን ሁሉ ይሰረዝልን እሱ አሜን ጤንነቱን ይስጣችሁ አሜን ቤታችሁን በበረከት ይምላ አሜን ምትጨብጡትን ያለምልም ምትረግጡትን ያስማርክላችሁ አገራችንን ከጦርነት ያውጣልን ረሃብና ቸነፈሩ አምሶናል አው እኔና እናንተ ድንገት የተሻለ ቦታንን ብለን ብናስብ የነሱ ህማሚኛ ህማም ነው የነሱ መንገላታት የኛ መንገላታት ነው የነሱ ስቃይኛ ስቃይ ነው ሰው በሰላም ወጥቶ በሰላም መግባት አልቻለም አንዳንዶች ዛሬም ይሄ ችግር የሚታያቸው አይደሉም አይናቸውን አስረዋል ጆሮአቸውን ደፍነዋል ከቦታ ቦታ ሰው መንቀሳቀስ አልቻለም በኢትዮጵያ ምድር ይሄ ሁሉ ሸክም ነው ይሄን ሸክም ሊወስድልን የሚችል የታመነው አምላክ ኢየሱስ ክርስቶስ ብቻ ነው ወገኖቼ በተወለደ ሰዓት መላእክትና አረኞች ባንድ ላይ ይዘምሩለት እርሱ በከብቶች በረት እንደተወለደ ዛሬም በአገራችን ሰላሙን እንደገና ይስጠን ደስታውን ይስጠን የህዝባችንን ሳቅ ይመልስልን በስጋት ያለውን ህዝብ በሐሴት እንዲኖር በሐዘን ያለውን ህዝብ በደስታ እንዲቀመጥ ተረጋግታችሁ እንድትቀመጡ አደርጋለሁ ሰላምን እሰጣችኋለሁ እኔም እሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ብሎ የተናገረ የድንግል ልጅ አብ ልጅ ኢየሱስ ክርስቶስ እርሱ ነቢያት ፈኑ ወዴከ ማርያም እንዳሉ እጁን ይላክልን ፈኑ ብርሃነከ ወጽድቀከ እንዳሉ ብርሃኑና ዑነቱን ይላክልን ካለንበትም መከራ እንዲያወጣን የሱ ቅዱስ ፍቃድ ይደረግልን የተወደዳችሁ ክርስቶስ የሚወዳችሁ ደሙንም ያፈሰሰላችሁ አይንተ እግዚአብሔር አበው ካህናት አሁን ዲያቆናት ምእመናን አባቶች እናቶች ወንድሞች እህቶች ህፃናት ጭምር ዘመኑን የደስታ ዘመን ያድርግልን የፍስሃ ዘመን ያድርግልን የሐሴት ዘመን ያድርግልን በቃ ብሎ የነደደውን እሳት ያጥፋልን ማአቱን በመረት ቁጣውን በትግስት ይመልስልን
እግዚአብሔር እሱ ሰላምና ፍቅር ለህዝቡ ይሰጣልና እኛም ልቡናችን ተመልሶ በንስሐ ህይወት ታጥበን ይቅር በለን ብለን በፊቱ ተንበርክከን ምረትና ቸርነቱን ለምነን እንዳይተወን እንዳይርቀን ሰላሙን ፍቅሩን በረከቱን ጤንነቱን እንደ ዝናብ በሁላችሁ ላይ ያወርድላችሁ በአገራችን ላይ ያድርግልን ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሄደ እንዳለ ዛሬም በእናንተ ልብ ይግባ በቤታችሁ ይግባ በአገራችን ይግባ በአደ ዮሐንስ ተጠምቆ ሰማያዊው አምላክ በመድራዊው ሰው ተጠምቆ ትህትናው እንደገለጸ ለእናንተንም በትህትና መንፈስ እንዲመራን የሱ ፍቃድ ይሁንልን የናቱ የቅድስተ ቅዱሳን የድንግል ማርያም አማላጅነት የመላእክት ጠበቃም አይራቀን አብ ሆይ ማረን ወልድ ሆይ አትለየን መንፈስ ቅዱስ ሆይ አትራቀን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው በመላው ኢትዮጵያ በሰላም ወጥተው በሰላም እንዲገቡ ክፉ እንዳያሰማን በዓሉን ሁሉ ያስተት እንዲያደርግ አባታችን እግዚአብሔር አምላክ ቃልዎትን ያሰማልን በእድሜ በጤና በክብር በጸጋ ይጠብቅልን አባታችንን ቅድስት ቤተክርስቲያንን ከዚህ ይበልጥ እንዲያገለግሉ ሀብተ መንፈስ ቅዱስን ያደለላችሁ ያደለልን እግዚአብሔር አምላክ የሰማነውን ቃል በልቦናችን ጽላት ይጻፍልን በእውነት ሰምቶ ከመርሳት አውቆ ከመካድ እግዚአብሔር አምላክ ይጠብቀን ስለሁሉም ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስም ዛሬም ዘወትርም እስከ ዘላለም ድረስ የከበረና የተመሰገነ ይሁን ክብራን ቤተሰቦቼ እናንተ ጋር በዓሉ እንዴት ነበር ኮሜንት ላይ አሳውቁኝ በመቀጠል ክብራን ቤተሰቦቼ በዓሉን የተመለከተ አንድ አጭር መዝሙር ሰምተን እንጨርሳለን እኔ በዚሁ ልሰናበት እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ በቀጣይ ቪዲዮ እግዚአብሔር ፈቅዶ እስክንገናኝ ድረስ ደና ሁኑልኝ ደና ቆዩልኝ ሳንቺ ዋለ ብርሃኔ